ፋና ቴሌቪዥን በኢትዮሳት ፋና ቴሌቪዥንን በከፍተኛ ጥራት በኤችዲ እና ኤስዲ ለመከታተል ዲሻችሁን ወደ ኢትዮሳት በማዞር የሚከተሉትን ቴክኒካዊ መረጃዎች ይከተሉ። ሳተላይት ኤንኤስኤስ 1257 ዲግሪ ምስራቅ በማድረግ ኤችዲ ቻናልን ለማግኘት ፍሪኩዌንሲ 11105 ወይም 11165 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። ኤስዲ ቻናሉን ለማግኘት ፍሪኩዌንሲ 11545 ሲምቦል ሬት 30000 ፖላራይዜሽን ሆሪዞንታል ይሙሉ። ቴክኒካዊ እገዛ ካስፈለገው በኢትዮሳት ስልጠና ያገኙ አሊያም በአቅራቢያው ያሉ የቴክኒክ ባለሙያዎችን እገዛ ይጠይቁ። ፋና ቴሌቪዥን በከፍተኛ ጥራት በኤችዲ እና በኤስዲ በኢትዮሳት ፋና ቴሌቪዥን።